እግዚአብሔር መጥቶ ጋሃነምን ትቻለሁኝ ቢል ቸርች ስንት ሰው ይቆያል? አሁን ባለቤቴ በህይወት የለም። It's okay. Yeah, it's natural. ለመሪያ አንቺ ተረጋጊ ደና ማውንሽን ቼክ አርጊ ከዛ በኋላ የምትፈልጊያቸው ነገሮች ዘርዝሪና ቀስ በቀሳችሁ እንደምታረጋጋቸው እመኝ አለችኝ። እኔ እንደዛ አልነበረም። በቃ ይሄ ዛሬውኑ የሆነ ተአምር ፈጥሬ ሁሉንም ማስተካከል መቻል ነው የፈለኩት። እና ሰዎች በማንኛውም ሁኔታ እንደዚህ አይነት ነገር ሲገጥማቸው አንዳንዴ እኮ ይሄ አሁን ብንሄድ ይሻላል ምናምን የሚል መሪር ሀዘን ላይ ሰው የሚደርሰው መጀመሪያ ትንሿን ያዘን ፊሊንግ በደንብ ሳይፈታት ሲቀር ነው። አማኞች በሁኔታ ውስጥ ሲገቡ እንዴት ወጣለው አይሉም። እንደሚወጡ እርግጠኛ ስለሆኑ ምን ይዤ ወጣለው ነው የሚሉት። ያው አንዳንድ ጊዜ ሰው ያንተን ስማይል ነው እንጂ የሚያየው ከኋላህም ያምህን ቤት ስትብቻን ስትሆን የሚሰማህን ብቻህን ስትራግል የምታረጋውን አያየም ሰው። እና ደውዬ እንትን ተልኬ ነበረ ኮንስትራክሽን ነው የምሰራው ወደ ሳይት ወይ የሆነ ቦታ ሲሄድ እና ቤት በኩል ነው የምሄደው የቱ የምን ታክሲ የት ጋር እንደማገኝ ራሱ አንደርስታንድ አላረግም። እና እንደዛ ምለው ሰው ብዙ ነገር እየፈለኩኝ የሆነ ሰዓት ስልኬን አነሳና ልደውልላለሁ። ኤንድ አም ሶሪ እግዚአብሔርን መልካም ነው እምለው ስዘምር ብቻ ሳይሆን እየኖርኩ መሆን አለበት። አይ ወደ ጌታ ነው ሄደው የተሻለ ነው። እግዚአብሔር ደግሞ መልካም ነው። እሱ ሳያቅ በህይወታችን የሚሆን የለም። ግን ይሄ የምትለውና የምትኖረው ይለያያል። እንዲህ በሀዘን ውስጥ ለሚጎዱ ሰዎች ልልም ፈልገው አንድ ሙዚቀኛ ጓደኛዬ ነው ይሄንን ደግሞ የነገረኝ። እኔ ደግሞ በላይፍ ቴስት አድርጌው ትክክል መሆኑን ቼክ አድርጌ ያለው ሰው ለሌሎች ይነግራል። ምንድን ነው ይጠቅማል ብዬ የማስበው ነገር ነው። ሰዎች በጣም ጥልቅ የሆነ ሀዘን ወይ ደግሞ ስብራት ሲያጋጥማቸው መምረጥ ይችላሉ። ሶስት አማራጭ መንገዶች አሉ። ብቻ ልጆችን በማሳደግ ውስጥ በጣም ብዙ ቻሌንጆች አሉ። ያው አሁን ወደ እኔ ሲትዌሽን ስመጣ የመጀመሪያው ነገር መቼ ነው የሚመጣው የሚል ጥያቄ ነው። ልጆች ይላሉ እና እሱን እኔ የኔን እኩያ አይደለም ማስረዳው። እሷ 3 አመት እሱ ደግሞ ገና ወደ 7 እየሄደ ነበረ። ሰው ለነዛ አድሜ ልጆች ይሄንን ነገር ክሊር አድርጎ ማስረዳት ትንሽ ይከብዳል። አይዞሽ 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 ሰላም ሰላም የተወደዳችሁ የግሎሪ ዞን ሚዲያና የቲቲቪ ወልድ ዋይድ ቻናል ማድማይ ተመልካች ቤተሰቦች ፓርትነሮች እንዲሁም በተለያየ ዓለም ውስጥ ያላችሁ ኢትዮጵያውያን ኤርትራውያን እግዚአብሔር ጸጋና ሰላም ከመንፈሳችሁ ጋር ይሁን ይላል። እንደተለመደው በዚህ ፕሮግራማችን ውስጥ የተለያየ እግዚአብሔር አምላክ ለቤተክርስቲያን በረከት አድርጎ የሰጠንን ዘማሪዎችን መሪዎችን በተለያየ የህይወት ዘርፍ ውስጥ እግዚአብሔር በመንግስቱ ውስጥ ያስነሳቸውን ወጣት አንጋፋ ጎልማሳ በተለያየ እድሜ ክልል ውስጥ የሚገኙ ወገኖችን ያመጣን ከነሱ የህይወት ተሞክሮ ከጸጋቸውም የምንካፈልበት ፕሮግራማችን ነው። እናንተም አብራችሁን በመሆን በዚህ ፕሮግራም ያላችሁን ማንኛውንም አይነት ምርቶቻችሁን አገልግሎታችሁን ስፖንሰር በማድረግና በማስተዋወቅ አብራችሁን እግዚአብሔርን መንግስት እንድታሰፉ ከወዲሁ ግብዣዬን ያቀርብኩኝ። ይሄን ፕሮግራም ዛሬ ከመጀመራችሁ በፊት ሰብስክራይብ ላይክ ሼር በማድረግ ጀምሩት። የዛሬ እንግዳይን እንግዲህ ራስዋ እንድታስተዋውቅ ወደዚህ ስፍራ እንኳን መጣሽ በማለት ጀምራለሁኝ። ከመላው የስቱዲዮ ባለሙያዎችና ከታዳሚዎች ጋራ መልካም ቆይታ ይሁንላችሁ ብለናል። መልካም ቆይታ። እሺ እንግዳይ እንዴት ነሽ? ዘማሪ ነሽ? እንደገና ደግሞ አሁን ላይ ሲንግል ማም ነሽ? በኢንጂነሪንግ ምሩቅ ነሽ? እና እነዚህን ሁሉ ነገሮች ነው የምንነካካው። እና እስኪ አስተዋውቂን ራስሽን። ዘማሪት በረከት አራርሳ እባላለሁ። ዛሬ በዚህ ያለሁት ያው እግዚአብሔር በውስጥ ያስቀመጠውን እና አሁን ወደ እናንተ ዴሊቨር ማድረገውን አዲስ መዝሙር ለማስተዋወቅ በዛውም ደግሞ በኔ
ህይወት እናንተ ለተማሩ ትችላላችሁ ብዬ ማስባቸውን ላይፍ ኤክስፒሪየንስ ሼር ለማድረግ ነው ሰው አሁን ከግሎሪ ዞን ሾው ጋር ይሄንን ተሞክሮ እንድትከታተሉ እጋብዛችኋለሁ በዚህ ሾው ላይ በጣም ብዙ የተማርኳቸው ያየዋቸው ነገሮች ስላሉ እናንተም ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በቅድሚያ ጋብዛችኋለሁ ዋው አይ የዚህ ፕሮግራምማ አሳዋቂ ነገር ማመን ወደፊት መሆንሽ አይቀርም አዎ ቮለንቲየር እንፈልጋለን ቴንክ ዩ ሶ ማች እንኳን ደህና መጣሽ እኛም ደስ ብሎናል እንግዲህ ዘማሪት በረከት አሁን ላይ አንድ መዝሙር እንግዲህ ለበረከት አድርገሻል በረከት ለበረከት ሆናለች ማለት ነው እ? እውነት ነው እግዚአብሔር ይመስገን አሜን በረከት የተወለደች የታደገች አሁን የቤተ ክርስቲያን ታገለግላለች እንዴት ነበር የልጅነት ጊዜዋ? እሺ አመሰግናለሁ። ያው በረከት የተወለደችው አዲስ ከተማ የሚባል ክፍለ ከተማ መሃል ነው። አብዛኛውን እኔ ማስተዋውሰውን የልጅነት ጊዜን ጀምሮ እስካሁን አግብቼ እስከመወጣ ድረስ ያለውን እድሜን ያሳለፍኩት መርካቶ ዝቅ ብሎ መሳለሚያ አካባቢ የሚባል አካባቢ ነው ያደኩት። ያስተማረችኝ ያሳደገችኝ ቤተክርስቲያን አዲስ ከተማ ገነት ቤተክርስቲያን ናት። በርግጥ ከመወለድ ጀምሮ በጌታ ነበርኩ ግን ራሴን ሳቅ ወስኝ የጌታ ለመከተል ኮሰንኩ በጊዜ ጀምሮ ማገለግለው አዲስ ከተማ ገነት ቤተክርስቲያን ውስጥ ነበር ከዛ ዩኒቨርሲቲ ደብረ ብርሃን ነበር የተማርኩት 2003 ላይ ወደ ዩኒቨርሲቲ ሄድኩ ከዛ ሱን ጨርሼ ደግሞ ማገባት መውለድ የሚባሉት ፕሮሰሶች ነበሩ ከዛ በኋላ ወደ አዲስ አበባ ብዙም በፍጥነት አልተመለስኩም ክፍለ ሀገር ላይ ነበር የምሰራው ከዛ ግን ስመለስ ወደ አዲስ ከተማ ቤተክርስቲያን አልተመለስኩም ያው በአካባቢ ርቀት ቆይቶ በመምጣት ምናምንም ምክንያት ሰው አሁን ከረንትሊ ማገለግለው ባዚሊያ በመትባል ቤተክርስቲያን ውስጥ ሜቢ ፓስተር ብስራትን ካወቀ እዛ ቤተክርስቲያን ውስጥ ነው ያገለግልኩም የምገኘው እንዲሁም ደግሞ ወርሺፕ ዞን ሚኒስትሪ ላይ እዛም አገለግላለሁ ያው የዘማሪዎች ህብረት ነው እዛ ውስጥ ደግሞ ያው ያለኝን ጸጋ ከዘማሪዎች ጋር ሆኜ እያሳደኩ እገኛለሁ ማለት ነው። እንግዲህ በረከትን አሁን በህይወቷ ውስጥ እንደነገረችን ከልጅነት ጀምሮ ቤተሰብ ጌታ ነበሩ? አዎ ነበር። በጌታ ነበሩ ሁሉ። እና ከዛ በኋላ እነሱም እዛው የገነት ቸርች ሜምበር ነበሩ? አይደሉም። ቤተሰቦቼ ሁሉም ጌጃ ቃለዮት ነው። አባታችን እዛ የጸሎት አገልጋይ ነበር። እዛ ነው ሁሉም ያሉት። ምንድነው እኔ ለልጅነቴ ሩቅ ቸርች ሜናሉት ይደክመኛል ቸርች ስደርስ እና ተኛለው ምናምን እሱ ነገር በልጅነቴም ጀምሮ አልወድም ነበርና በዛ ምክንያት አዲስ ከተማ ገነት ቸርች ከኛ ቅርብ ስለሆነ እዛ ቶሎ ለመሄድ የፈለኩትን ፕሮግራም ለመካፈል ይቀርበኛል ስለዚህ ያው ሰባተኛ ክፍል ምናምን ወኛ ይመስለኛል ከዛ ጊዜ ጀምሮ ገነት ቸርች ነው ለማገልገል እንትን ያልኩት ሰንዴ ስኩልም ግን ጌጃም እንማር ነበር ቃለዎት ገነት ቸርችም ደግሞ እንማር ነበር ያው እንደዛ ነበር ያደኩት ሁለቱም ቤተክርስቲያን ኢንቨስት አድርገውብኛል ከዛ በኋላ ግን እኔ መቆየት ራሴ ፈልጌ እንትን ዲሳይድ ሳደርግ ግን አዲስ ከተማ ገነት ቤተክርስቲያን እንዴ ዲሳይድ አደረክሽ በራስሽ ጌታን ለማግኘት ለመወሰን ምን ነገር ገባሽ በጣም ጥሩ ይሄ በጣም መሰረታዊ ጥያቄ ነው በራሴ ወስኜ ጌታን የተቀበልኩት አዲስ ከተማ ገነት ቸርች ይያለው ያው በሰንዴ ስኩል ውስጥ ነው ያለፍኩት ኳየርም አገለግል ነበር የሆነ ጊዜ ላይ ደግሞ ስነ ጽሁፍ አገለግል ነበር እና ያኔ የሆኑ ፈረንጆች እኛ ቸርች ይመጡና የመንግስተ ሰማያት በርና የገሃነም ደጆች የሚል ፊልም አለ እሱን በየተለያየ ቤተክርስቲያን የቤተክርስቲያኒቱን የስነ ጽሁፍ ህብረቶች አሰልጥ ነው ላይቭ እንዲሰራ ያረጉ ነበር ያው ፊልሙን ከፍቶ ከማሳየት ይሄኛው ትንሽ ቴስት አለው በማለት ሶ እኔ ያኔ ተመርጠን ልጆች ስንሰራ ካንዲት ጓደኛዬ ጋር ሆነን ነበር የሰራነውና እኔ ወደ መንግስተ ሰማይ እሷ ደግሞ ወደ ገሃነም እንገባ ሆነን ነበር የሰራነው እዛ ወደ መንግስተ ሰማይ መግባት ከዛ ጂሰስ ነው ነው የሚሰራው ጓደኛችን ሲያቅፈኝ ከዛ መንግስተ ሰማያት ስጋባ የሚከፈተው መዝሙር እነዚህ የነበሩት ነገሮች is it real የሚል ጥያቄ ራሴ ላይ እንዳነሳ አደረገኝ ብዙ ጊዜ ከቤት ከክርስቲያን ቤተሰብ ስታም ስትመጣ የዘላለም ህይወት ምናምን የሚለውን ሁሌ ስለምትሰማው ኖቲስ አታረጋው እና ስታድግ ከሱ ይልቅ የቀይ ብዙ ፍልስፍና ላይ እንትን ፎከስ እንድታረግ ትሆናለና
ይሄ ነገር እውነት ነው እንዴ የሚል ጥያቄ እንዲያነስ እንዳነሳ ራሴ ላይ ያረጋኝና የእውነቴን ጓደኛዬ ጋህነም ይገባች ነው መሰለኝ ነበር ሃና አብስራት ትባላለች ሜቢ አሁን እንደውም ታይቆነ ታስታውስ ይሆናልና እሱ ነገር በደንብ አይምሮዬ ላይ ክሊክ አረገብኝ ከዛ በኋላ መማራቸውን ትምርቶች ቤተክርስቲያኑስ መስማቸውን ነገሮች በደንብ ትኩረት ያደረኩ ለመስማት ከዛ በኋላ በቃ ወደ ውሳኔ እንደመጣ አረርተኛል ከዛ የሆን ሪል ነው ይሄ ነገር የሚለውን ነገር በደንብ ኮንቪንስ አረገሽ አዎ ከዛ በቃ ያው የምትማራቸው አሁን እስካሁን ድረስ እኔ ከብዙ ነገር ሆልድ የሚያደርጉኝ በልጅነት በሰንዴ ስኩል መማራቸው ቃል አለ እግዚአብሔር ቃል እሱ ነው ሆልድ የሚያደርገኝ እነሱን ነገሮች በደንብ ኖቲስ ማድረግ ፐርሰናላይዝ ማድረግ ይሄ ነገር የእውነት ነው የሚለውን አንዳንድ ጊዜ ስክሪፕት ይመስልሃል ቤተክርስቲያን ውስጥ ስታድግ እየተማርክ ስትኖር የለም እንዴት ነው ልጆች በተረት ሲያድጉ እነ ሲንደሬላ ምናምንን እውነት አርጋው የሚስሉት ነገር አለ አይደል እሱ ላይፍ ነው እንጂ እውነት እግዚአብሔር የሚባል ነገር አለ እውነት የዘላለም ህይወት አለ የሚለውን ኖቲስ አታረግም በልጅነትም ስለሚሆን እያደግ ስትመጣ ደግሞ ብዙ ፍልስፍና ኢንፑት ስታረግ የሆነ ተርኒንግ ፖይንት ከሌለ ሚስ ታረጋዋለህ እሱ ነገር ሶ እነዛን ነገሮች የእውነት ናቸው ይሄ ለኔ ነው ይያልኩኝ መስማት ከዛ በኋላ ነው የጀመርኩት ከዛ 8ኛ ክፍል ሆኜ ውሃ ጥምቀት ወሰድኩ ማለት ነው ዋው አንድ ምንድን ነው መሰለሽ እንዳልሽው የ ቤተክርስቲያን ውስጥ ያሉት ስፔሻሊ ወጣቶች ወይም አማኞች የሚባሉት እንዳልሽው አንድ በልምድ የሚመጡ አሉ ከዛ ሁለተኛው በውልድ የሚመጡ አሉ አሁን ቸርች ውስጥ የለመደና የተወለደ አለ የለመደ መዝሙር የለመደ ቃል የለመደ ስብከት የለመደ የቤተክርስቲያንን ከባቢ አየር አትሞስፌር እሱን የለመደና ከዛ የእውነት ደግሞ ኢየሱስ ገብቶት ደግሞ የተወለደ ደግሞ አለ እና አሁን ይሄንን ለይቶ ተርኒንግ ፖይንት ማግኘት ዳግም መወለድን ከእግዚአብሔር ጋር ያለን የህብረት ምንነት መረዳት ያ ህብረት የሚያመጣውን ውጤት ተረድቶ ማድረግ አንድ ጉዳይ ነው ሌላው አብዛኛው ሰው ደግሞ ወደ ቸርች መጥቶ የሚለምደው በፍርሃት ነው የጋህነም ሰዓት ፍርሃት አሁን የኢየሱስ ፍቅር አይሎበት ሳይሆን የጋህነም ሰዓት ፍርሃት በቃ መንጨርጨሬ ነው እና መቃጠሌ ነው ከዚህ የተነሳ በቃ በዚሁ ብሆን ይሻለኛል ለዘላለም ከመቃጠል ብሎ በፍርሃትም ይመጣል እና አንቺ ጋህነምን ፈራሽውና ነው ይዛን ሰዓት ወይስ ኢየሱስን ወደድሽው ኢየሱስን ወደድኩት ሲያቅፈኝ ያለው ስሜት it was real እና መላእክት ሲዘምሩ አሁን ያን ያው በዛ በነበርኩበት አይምሮዬ በቃ ይሄንን ነው ማየት የፈለኩት so ፍቅሩ ነው የበለጠብኝ and still አሁንም በብዙ ያው ከዛ ጊዜ ጀምሮ እስካሁን በጣም ረጅም መንገድ መጥቻለሁ ሁሌ በቃ እኔ እግዚአብሔር ጋር እንድቆይም ያረገኝ ጋህነም አይደለም ጋህነም ላይ ብዙ ውቀት የለኝም እውነት ለመናገር ስለ ክርስቶስ በጣም ብዙ ማቀው አለ እሱ ነው የሚይዘኝ ፍቅሩ ነው የሚይዘኝ That's good. እኛ አንድ ቀን እግዚአብሔር መጥቶ ጋህነምን ትቸዋለሁኝ ቢል ቸርች ስንት ሰው ይቆያል? በጣም መሰረታዊ ጥያቄ። አንድ ቀን በቃ መጥቶ እግዚአብሔር ጋህነምን ትቸዋለሁ ልጆቼ አትፍሩ ጋህነም የጋህነምን ቅጣት ትቸዋለሁ ቢል ስንት ሰው ነው ቸርች ኔክስት ሰንዴ ላይ የሚመጣው? በየሳስ እኔ እንጃ በጣም ነው የሚገርም እና ቸርች በክርስቶስ ፍቅር የተሸነፉ የፍቅር ተሸናፊዎች ህብረት መሆኗ በደንብ መገለጥና መውጣት አለበት በየ ሰላማምን ነው ይሄን አጥብቄ ጠየቅኩሽ ተባረክ ትልቅ ነገር ነው መልካም ሌላኛው እንግዲህ መጀመሪያ ላይ አሁን ወደ ጥብቀት ተሽ በኋላ ወደ ዝማሬው አገልግሎት ውስጥ ገባሽ? ዝማሬ ሰንደይ ስኩል ኳየርም እንዘምር ነበር ልጅም ሆኜ ከዛ በኋላ ከዛ ምንድነው ሰንደይ ስኩል ተመረን ከዛ ቲኔጀርስ የሚባል አለ ከዛ ወጣቶች አለ ከዛ በኋላ ነው ደግሞ ወደ ትልልቆቹ ጋርም ተቀላቀለው ኢቭን ጥምቀት ራሱ በእኛ ቤተክርስቲያን
ከሰንዴ ስኩል ስጨርስ ቀጥታ ጥምቀት የለም ያው ቲኔጀርስ ውስጥ ታልፈ ወጣት ምናምን የሚባል ትምርት አለ እሱን ተምረህ ምናምን ነው ከዛ በኋላ የምትጠመቀው ስፔሻል ክላስ የሚባል ነበር ሶ እነዛን ሁሉ ነው ያልፈንቻለሁ ስፔሻል ክላስ ከጓደኞቼ ጋር አልተማርኩም በጣም በቃ ከዛ በኋላ ኢየሱስን ወደድኩት በጣም በቃ እሱ በእኔ ውስጥ ያለውን ነገር ሰዎች እንዲረዱ ቶሎ ሰርቭ ወደ ማድረግ ፍላጎት መጣ ከዛ ስምንተኛ ክፍሎኝ ከተጠመቅኩ በኋላ ኢቨን ስጠመቅ ያስተማሩኝ የደህንነት አስተማሪ አንቺ ገና ልጅ ነሽ እና ቤተክርስቲያን ውስጥ ያው ከሰንዴ ስኩል ቀጥሎ ስፔሻል ክላስ ስላለ ከነሱ ጋር ተምረሽ መጠመቅ ትችያለሽ ምናምን ስለ አይ ትክክል ነው ግን አልፈልግም ያልኩኝ ነበር የተማርኩት ከዛ በኋላ ያው ወደ ቲኔጀርስ ሁሉም ከኔ ጋር የነበሩት ቲኔጀርስ አገልግሎት ሲጀምሩ እኔ ሲኳየር ነኝ ከመውት ያ ከትልቆች ጋር ከሲኳየሮች ጋር ነበር ማገለግለው በቃ በጣም ነበር ኢንጆይ ማረገው ደስ ይለኝ ነበር በቃ ማገልገል ለኔ መጀመሪያ ፌቨራይት ዘማሪ ላንቺ ማ ነበር በጣም ወዳት ያው የኔ ዘማሪ ናት ምላት ምረት ይጠፋ በጣም ነው ወዳት የቱን መዝሙር እስኪ ከሱ መዝ ከሷ መዝሙር ፌቨራይት መዝሙርሽን እስኪ ዘምሪና እንጀምር ቹ ፍሬነች በጣም በሚገርም ሁኔታ እግዚአብሔር ለብዙዎች በረከት ያደረጋት ዘማሪ ነች ምሩ ተባረኪ ጸጋ ይብዛልሽ ግሎሪ ዞን ላይ ደግሞ አሁን ያንጋፋ ዘማሪዎች ደግሞ ፕሮግራም ኦሬዲ ከፊታችን ስላለ በዛ ላይ ደግሞ ኢትዮጵያ ስትመጪ እንደምናገኝሽ እርግጠኛ ነን ዊ ላቭ ዩ ሶ ማች ተባረኪ ደግሞ ባንቺ መዝሙር አማሽታ ነው ዘማሪ ሆናለችና ይሄም ትልቅ ፍሬ ነው ቴንክ ዩ ባያትስኪ አው በጣም ተባረኪ እኔ በቃ ውስጤ ያለውን ነገር ሁሉ ነው የምትዘምሪው ምሬ በጣም ነው ወድሽ ማከብርሽ
ሁሌ አንቺን ሳይ ደሞ ሰስቴን የሚያረግ ነገር እኔ በጣም ወዳለሁ ሰስቴን የሚያረግ በቃ የሚቆይ ነገር ባንቺ ውስጥ ስላለ አሁንም ስሰማት እንደ ድሮ በቃ አዲስ ነገር ነው ያላት ስለዚህ ባንቺ ውስጥ ስላስቀመጠው የከበረ ነገር እግዚአብሔርን አመሰግናለሁ ተዋረኪ የሁለት ልጆች እናት ደግሞ ሲንግል ማም እነሽ አሁን ላይ ምን ተፈጠረ ያው ባጭሩ አሁን ባለቤቴ በህይወት የለም it's okay yeah it's natural አሁን ኦልሞስት 2 አመት ሊሆን ነው ይሄ ከተፈጠረ ያው እግዚአብሔር መልካም አሜን ይሄ ነው ስንት አመት ልጆች ናቸው ልጆችሽ አሁን ትልቁ 9 ኦልሞስት ሊሆን ነው ትንሿ 5 አመቷ ነው ኦኬ ተማሪዎች ናቸው በጣም ደስ የሚሉ ፍቅር የሆኑ እግዚአብሔርን የሚወዱ ልጆች እግዚአብሔር ሰጥቶናል ስለነሱም እግዚአብሔርን አመሰግናለሁ በጣም በረከቶቼ ናቸው ለኔ ደግሞ ጠንካራ የመሆን የመቀጠል ምክንያቶች ናቸው ይሄን ይመስላል ያ I'm sorry. ያው ህይወት ገጸ ብዙ መጽሐፍ ነው እና አንደኛውን ደስ የሚያሰኝ አንደኛው ምንስቅበት ሌላኛው ምናለክስበት ሌላኛው ምንከፋበት ሌላኛው እንደገና ምንጽናናበት በጣም ብዙ ገጽ ያለው መጽሐፍ ነውና ከነዛ ገጾች መካከለ አሁን ብዙዎቹን ያነበብሻቸው በነዛም እግዚአብሔርን ጣልቃ ያስገባሽ እግዚአብሔርም እየመረሽ እዚህ ቦታ ላይ አሁን አለሽና የንጥልናትነት በዚህ አንዱ በግሎሪ ዞን ሚዲያ ውስጥ የንጥልናቶች ተግዳሮትና ድል የሚል ፕሮግራም አለንና እነኚህ ንጥልናት ወይም በእንግሊዘኛው ሲንግል ማምስ እንላቸው የሚያሳልፉት ነገር በጣም ብዙ ነው የሚያልፉበት ተግዳሮት ከዛ ጋር ለመምጣት አንዳንዶች በፍቺ ይሆናል አንዳንዶች ለካንቺ እንዳልሹ በሞት ይሆናል አንዳንዶች በተለያየ መንገድ በመጠፋፋት በጦርነት ምክንያት ተጠፋፍተው አንዱ ሌላ ሀገር አንዱ ሌላ ሀገር የሚሆንበት አለ ኬዙ ብዙ ነው አንዳንዶች ንጥልናት የሚሆኑት አገር ውስጥና ውጭ ሀገር ትዳር የሎንግ ዲስታንስ ይሆንና በዛ ምክንያት ይሆናል ኬዙ ብዙ ነው ወደየቤቱ ስንመጣ እና ያንቺ የንጥልናትነት መንስኤውን በደም ንገሪንና ከዛ ውስጥ ደግሞ የገጠመሽን ቻሌንጅ እና በዚህ ውስጥ ደግሞ ሰዎች ሊማሩ የሚችሉበትን ነገር እንደ ድልም የምትቆጥሪው የሆነልሽ ነገር ካለ እነዚህንም እስቲ አንሻቸው እሺ ያው ብቻ መሆን ደስ የሚል ነገር አይደለም በተቻለ መጠን በህይወት ኖረው ከሆነ ይሄንን ሁኔታ የተጋጠሙት ሰዎች የቻሉትን አጋጣሚ ሁሉ ተጠቅመው አብሮ መሆን መልካም ነው ብቻ ልጆችን በማሳደግ ውስጥ በጣም ብዙ ቻሌንጆች አሉ ያው አሁን ወደ እኔ ሲቹዌሽን ስመጣ የመጀመሪያው ነገር መቼ ነው የሚመጣው ሚል ጥያቄ ነው ልጆች ይላል አዎ እና እሱን እኔ የኔን እኩያ አይደለም ማስረዳው ያ 5 አመትና ያው እሱ ሲያልፍ እሷ 3 አመት እሱ ደግሞ ገና ወደ 7 እየሄደ ነበር ሰው ለነዛ አድሜ ልጆች ይሄንን ነገር ክሊር አድርጎ ማስረዳት ትንሽ ይከብዳል የመጀመሪያው ነገር ይሄንን መመለስ ነው ሌላው ኢሞሽናቸውን ቢልድ ማድረግ ነው ትልቁ ነገር ያው ብዙ ጊዜ ሰው ሲንግል ሆኖ ሲቆይ ሰው ፎከስ የሚያደርገው ኢኮኖሚካል ከዛ ምናምን የሚለው ነገር ላይ ነው it's up to god አሁን እነዚህ ነገሮች ወይ የሆነ ጊዜ ሰርተ መታመጣቸው ናቸው ወይ ደሞ ፌል አርገ በማንኛውም ሁኔታ በጣም ተልፋቸው ናቸው ኢሞሽናሊ ግን እነዛ ልጆች ይሄ ነገር ሃፕን ካደረገ በኋላ ጠንካራ አሁን የኔ ላይፍ ዋንስ በቃ በዚህ መልኩ እግዚአብሔር በፈለገው መልኩ አልቋል እንደሱ ከሆነ በኋላ ዋናው ሐሳብ ምንድነው ከዛስ የሚለው ነው ይሄ ከተፈጠረ በኋላ ምርጫ አለ ወይ ጠንካራ ሆነ ልጆችን እንደዛ ማድረግ ካልሆነ ደግሞ ተሸንፈ
ለልጆችህ ማይገባቸውን ህይወት መስጠት so ይሄንን ማረግ ነበረብኝ እዛኔ እሱ ነው ለሰው ምርጫ አለ በማንኛውም ሁኔታ ሲንግል ብትሆን ጠንካራ ሆነ መቀጠል ትችላለህ ካልሆነ ደግሞ ተሰንፍና ለልጆችም ያንኑ ተሰጣለ ስለዚህ መጀመሪያ የልጆች ኢሞሽን ላይ ነኝ አዘኔ ላይ ብዙ ትኩረት አላረኩም እነት ለመናገር ያው አዘኑ ባንዴ የሚወጣ ነገር አይደለም ግን ይሄ ለክሶ ላይ መቆየት አዘን ላይ መቆየት እዛ ዲፕሬሽን ውስጥ መቆየት የሐዘንን መንፈስ ቤት ውስጥ ማቆየት አልፈልኩም እዲያው በቃ ልጆችን ወደ ትምርት ወዲያው ነው የመለስኩት እኔም ወደ ስራ ካንዶር በላይ ይቆዩ አይመስለኝም ያው ስራ ላይ እሱ ታሞ ነበር ያረፈውና በታመመበት ጊዜ ከ6 ወር ምናምን በላይ ስራም እንትና እየሰራው ስላል ነበር ከዛ በኋላ ወዳል ባለው ወደ ስራ ቶሎ ነው የተመለስኩት ያው አንዳንድ ጊዜ ሰው ያንተን ስማይል ነው እንጂ የሚያየው ከኋላህም ያምህን ቤት ስትብቻን ስትሆን የሚሰማህን ብቻህን ስትራግል የምታረጋውን አያይም ሰው እነሱን ነገሮች እኔም ማሰብ አልፈልግም ለራሴ ማዝንበት የራሴ ሰዓት አለኝ ግን በስራ ማዘን አልፈልግም ስራ እየቀረው ማዘን አልፈልግም ምክንያቱም once in your life hurted ሆኗል ልጆቼ ነው ከዚህ በኋላ hurt ማረጋቸው አሁን ከስራ በቀረው ቁጥር ዲፕረስድ በሆንኩ ቁጥር ሀዘን ውስጥ በቆየው ቁጥር ለምን ባልኩ ቁጥር የመጀመሪያው ነገር እግዚአብሔርን ነው አገነስት ማረጋው እግዚአብሔር ለኛ መልካም ሲያረግልን ብቻ ሳይሆን በየትኛውም ሁኔታ ስናልፍ መልካም ብቻ ነው ዋው ዋው ስለዚህ እግዚአብሔርን መልካም ነው እምለው ስዘምር ብቻ ሳይሆን እየኖርኩ መሆን አለበት ልጆቼም እሱን ነው ማወቅ ያለባቸው ሳሳድጋቸው ያው ጥሩ ነገር ሲኖረን ከሱ ጋር አብረን ይያለን ስናሳድጋቸው መልካም ነው ከዛ ለሆነ ነገር ሀፕን ሲያረግ ደግሞ በቃ ትንሽ ክፉ ነው የሚለውን ነገር መያዝ የለባቸው በቃ እግዚአብሔር መልካም ብቻ መሆኑን በህይወቴ ነው ማሳየት የምችለው so እሱን ኖቲስ ማድረግ አንድ ነገር ነው ከዛ የነሱ ኢሞሽን ላይ ፎከስ ማድረግ አንድ ነገር ነው ጠንካራ መሆንን መምረጥ ደግሞ ሌላ ነገር ነው ከዛ ደግሞ ሁሉንም ነገር ስቴፕ ባይ ስቴፕ እንደማረገው ማመን ነው ይሄንን ልክ ይሄ ነገር አፕን ካረገ በኋላ ያው 2 ወር 3 ወር ምናምን ሰው ቤት ይኖራል ቤት ሰው አይሄድም እሱ ነገር ብዙም ትኩረት እንዳታረግበት ያረጋል ያለበት ሲቹዌሽን ላይ እነዚህ ነገሮች ያበቁ ሲመጡ ግን ቻንስ ስትሆን ግራ ይገባሃል እኔ the next morning ወዴት እንደምሄድ አላቀም ሁነት ለመናገር በጣም ሞደው ማከብሮ ሰው ነው እና ዳይሬክሽን አላቀም እኔ አሁን አዲስ አበባ ነው ተወልጄ ያደኩት ግን ለስራ ሰውጣ በቃ ለሱ ነው መደውለው ማንኛውም ነገር ሲገጥመኝ ማማክረው ሰው ማለት እሱ ነው እና ደውዬ እንትን ተልኬ ነበር ኮንስትራክሽን ነው መሰራው ወደ ሳይት ወይ የሆነ ቦታ ሲሄድ እና ቤት በኩል ነው የሚሄደው የቱ የምን ታክሲ የት ጋር እንደማገኝ ራሱ አላ አንደርስታንድ አላረገ እና እንደዛ ምለው ሰው ብዙ ነገር እየፈለኩኝ የሆነ ሰዓት ስልኬን አነሳና ልደውልላለሁ ኤንድ አም ሶሪ እና ታናሽ እህቴናት ስልኬን ያጠፋችሁ የሱን ስልክ ለረጅም ጊዜ እቸገራለሁ ምክንያቱም ምንም ነገር ስፈልግ እሱን ነው የምጠይቀው እና ከዛ እንዴት እንደማደርግ አላውቅም ይሄ ሀዘኑ ሲቀዘቅስ ሰው ወደ የራሱ ዳይሬክሽን ሲሄድ ከዛ ሁሉንም ነገር ዛሬ ማድረግ ነው የፈለኩት ልጆቼም ዛሬ እንዲያድጉ እኔም ዛሬ ወደፊት ሙቭ እንዳደርግ ግን እንደሱ አይሆንም ያው ረጅም ጊዜ የሚቆይ ነው ሀዘን ማለት ሰው ታላቅ እህት አለችኝ አና ትባላለች እሷ ደወለችና የሆነ ጊዜ ላይ ቢ ፎከስድ ሁሉም ነገር በነገ ጠዋት አይሆንም ስለዚህ መጀመሪያ አንቺ ተረጋጊ ደህና መሆንሽን ቼክ አድርጊ ከዛ በኋላ የምትፈልጊያቸው ነገሮች ዘርዝሪና ቀስ በቀሳች እንደምታረጋጋቸው እመኝ አለችኝ እኔ እንደዛ አልነበረም በቃ ይሄ ዛሬውኑ የሆነ ተአምር ፈጥሬ ሁሉንም ማስተካከል መቻል ነው የፈለኩት ግን ስንሳ እንደሱ መሆን አይችልም ሶ በጣም መሰረታዊ ነገር ሷ እንደ ቀልድ ነው ያው እንደ ታላቅ እህት የምታወራው ነገር አለ እንደዛ ነው ያለችው ግን ለኔ it was very basic then በቃ መጀመሪያ ፎከስ ማድረግ ያለብኝ የልጆቼ ኢሞሽን ላይ ነው እኔ ኢሞሽናሊ ስቴብል ልሆን አልችልም ሶ ከኔ ቅድሚያ ለነሱ መስጠት አለብኝ ሌላው አሁን በማንኛውም ሁኔታ ሀዘን ዲስትራክሽን ለሚገጥማቸው ሰዎች ከኔ ሊማሩ ይገባልም ለው ነገር
ዲስትራክሽንን በደንብ ኢንጆይ ማድረግ ያስፈልጋል። አሁን በጌታ ስትሆን ከቸርችም የሚመጡ ሰዎች በቃ ማሞት ያለ ነው ወደ ጌታ ነው ምናምን እኔም እላለሁ እንዲሁ ብቻዬን ሰው ማጽናናት ላይ ጎበዝ አይደለሁም ግን በቃ ወደ ጌታ ነው ሄደው የተሻለ ነው እግዚአብሔር ደግሞ መልካም ነው እሱ ሳይቅ በህይወታችን የሚሆን የለም ግን ይሄ የምትለውና የምትኖረው ይለያያል ሶ አንዳንዴ ሀዘንን ኢግኖር ታረግና የሆነ ሰዓት ላይ ራስዎ ሀዘን ካውስት ፈንቅሎ ባልፈልከው መንገድ ህይወትን ዲስትራክት ያደርጋል እንደሱ አይነት ነገር መፈጠር የለበትም ስቴፕ ባይ ስቴፕ ሂል እንደምሆን አመንኩ በቃ ባንድ ቀን መዳን አልችልም ከዚህ ሀዘን ስለዚህ ምን ማድረግ ያለብኝ በጣም ሲከፋኝ ልጆቼ በማያዩ መልኩ ሀዘኔን በደንብ እንጆ ያደርጋለሁ ልጆቼን የሆነ ወይ እህቶይ ጋር ወይ ወንድሜ ጋር ምናምን ወስዳቸውና ቅዳሜና እሁድ ምናምን ሲሆን በቃ እኔ በደንብ አለቅሳለሁ ምክንያቱም በጣም ወደው ሰው ነው ስለዚህ ሀዘንን እንጆይ ማድረግ በራሱ one of the way to heal ኢሞሽነህን ሂል ለማድረግ እሱን መልመድ አለብን ምክንያቱም ሀዘን ማይገጥመን ሰዎች አይደለንም ሰው ነን አይደለ ስለዚህ እሱን ፊሊንግ በደንብ እንጆይ ካላረከው አይወጣም ከውስጥ ውስጥ ይቆይና ህይወትን ሳትፈልገው ወደ ሌላ ዲስትራክሽን ይወስደዋል እሱ ነገር መሰረታዊ ነው ብዬ አስባለሁ ያው ብዙ ጊዜ ሰው ደስታን ብቻ ነው እንጆይ ማድረግ የሚችለው ያንንም ብቻ ነው ነው በደንብ እንጆይ ማድረግ አለብ ብዬ አምናለሁ ፐርሰናሊ